2016 ልንሰናበተው ነው። አንድ ቀን ያላነሰ ጊዜ ነው የቀረው። የፊታችን ረቡዕ መስከረም 1 2017 ይሆናል። ኢትዮጵያውያን 2016ን እንዴት አለፉ? የቀን ለውጥ ብቻ ወይስ አጠቃላይ ኢትዮጵያውያን ህይወት የሚቀየርበት 2017 ሊሆን ይችላል? ይህንንም እንደው ባጭሩ ስሜታችንን ገልጻለን። ገለታው ካንተ ልጀምር። 2016 በኢትዮጵያውያን ህይወት ላይ ምን አይነት አመት ነበረ? 2016 ዓመተ ምህረት ሳስብ 2015 በፊት ቀደም ብሎ ያለፈው አመት ይገርማል፣ ጊዜው ይሮጣል። የአመቱ ልክ እንደዚህ መጀመሪያ ላይ አንድ ውይይት አድርገን 2015 እንዴት አየ ነው የሚል ነገር አንስተን እንደው የፖለቲካውን ጉዳይ ትተነው ሰው በነፍስ በመንፈሱ በስጋው እንዴት ይሆን ኢትዮጵያዊ ወገናችን የሚል ነገር አንስተን እንደ ቤተክርስቲያንን ችግር ሰው በመንፈሱ በአምላኩ ዘንድ የተማረረው ምሬት በስጋውም የተጎዳውን ጉዳት በነፍሱም በእውቀትም በትምህርትም ነፍስ መቼም ከእውቀት ጋር የተያዘ ነው በዛም የተጎዳውን ብለን ነበር እና 2016 ከዚህ ይከፋ ነው ለኔ ይከፋ ነው። አሁን አብይ አህመድን ቁጥር ብትለው ምንድን ነው በ2016 ብትለው ሎጂ ተመርቋል ኮሪደር አስመርቅ ያለው ይላል። ለእኔ ደግሞ የሚታየኝ ይሷል ብራችን በኢኮኖሚ ጉዳይ ያየን እንደሆነ ለመጀመሪያ ጊዜ 120 ብር የገባበት ብራችን የወደቀበት ጊዜ በጥቂት ጊዜያት ውስጥ ተሽመድምዶ የኢትዮጵያ ብር በአፄ ኃይለሥላሴ ጊዜ $1 አንድ ብር እኩል ነበር። በደርግ ደግሞ ወደ 2 ብር 50 ሆኖ ነው የሄደው። እንግዲህ በኢህአዴግ ጊዜ ደግሞ እንደዚሁ ቆየና በዚህኛው 120 ብር 120 ብር ደርሷል። እዚህ ደረጃ ወድቆ የብራችን የመግዛት አቅሙ እናያለን። በኢኮኖሚው ሰው የኑሮ ጉዳይ በጣም የተማረረበት ጊዜ ነው 2016። የምግብ ዋጋ ንረት በከፍተኛ ሁኔታ ቢግ ኢሹ የሆነበት ነው። የማክሮ ኢኮኖሚ ፖሊሲ መጥቶ ደግሞ ብዙ ህዝብ ያስደነገጠበት ጊዜ ነው ማስታውሰው። በሰላም እጦት ብዙ ነው የምናነሳው ማአት ነገር ነው ያለው። ግን የአማራ ህዝብ ደግሞ አመፀበት ጊዜ የአማራ ህዝብ አመፅ ብዙ ጊዜ በታሪክ እንደምታውቀው መሳይ አለ አልፎ አልፎ የተነሱ ለምሳሌ ጎጃም ገበሬዎች አመፅ ነበር። በደርግ ጊዜ ደግሞ የመንዝ ገበሬዎች አመፅ ነበረ። በደርግ ጊዜ 5 ዓመት አምፀው ተዋግተው 5 ዓመት ሙሉ አንገብርም ብለው ነበረ መንዝ ውስጥ። እንደዚህ የተንጠባጠቡ አመፆች በአማራ ታሪክ ውስጥ አሉ። ግን በዚህ ደረጃ ተቆጥቶ ጎጃም፣ ጎንደር፣ ወሎ፣ ሸዋ ብሎ ተደራጅቶ በመንግስት ላይ እንደዚህ የሆነበት ዘመን የለም ኢትዮጵያ ከተፈጠረች አማራ ህዝብ እና እዛ ውስጥ የገባበት ጊዜ በጣም አስገራሚ ከፍተኛ ሺፍት ከፍተኛ ለውጥ የታየበት ጊዜ ነው። በሚሊቴሪም ድል ብዙ የታየበት ነው። አማራ ወታደር የሆነበት ጊዜ ነው። በቃ አማራ ወታደር ሆነ፣ እንደገና ተመልሶ ወታደር የሆነበት አመት ነበር 2016 ሳይ በትምህርት በጣም የሚያስደነግጡ ነገሮች ነው የሰማነው። 9 ሚሊዮን ህፃን ትምህርት ቤት አይሄድም የተባለበት ጊዜ ስንሰማ አስታውሳለሁ። ከአንተም ጋር ስንወያይ በጣም የደነገጥንበት ዜና ነበር። በጣም 9 ሚሊዮን የአንድ ሀገር ህዝብ ነው ትምህርት የለም ተብሎ ለመንግስት ደግሞ ምንም የማይመስለው ምንም 15 ተማሪ ያቋረጠም ሳይመስለው ዝም ብሎ በየሄደበት ሪቫን እየቆረጡ ኢትዮጵያ ከፍታ ላይ ናት ምናምን የሚል ሰው የመጣበን ጊዜ ነው ያለ ነው። በጣም ደግሞ አስገራሚው ከውስጣችን አልፎ ደግሞ የኤምኦዩ የተፈረመበት ዓመት ነው። ከሶማሌ እንትን ጋር ጠብ ያለሽ በዳቦ በቃ ከጎረቤት ጋር ጠብ ያለሽ በዳቦ የተባለበት ጊዜ ነው። እሱ ደግሞ አንጫጫን በጣም እኛም ብቻ አይደለም ዓለምን በሙሉ መግለጫ አስወጣ። በኢትዮጵያ ላይ ለመጀመሪያ ጊዜ ኢትዮጵያ በጸጥታው ምክር ቤት ፊት ቀረበች እና በዝግ ስብሰባ ተደርጎ ውሳኔ ሁሉ የተወሰነባት ምድር ሆነች። የነጻነት ታሪካችን የጎደፈበት ጊዜ ኢትዮጵያ ለብዙ አፍሪካዎች መከታ ሆና ለተገፉ ሁሉ ጠበቃ ሆነ የኖረች ሀገር ይሄንን ያጎደፈ እንቅስቃሴ የተደረገበት ዘመን ነበረ። በሌላው እንግዲህ በኦሮሚያ አካባቢ ያለ ለውጥ ከፍተኛ ለውጥ ነው እንደምታውቀው። የዚህ ባለፈው እጁን እያጣመረ ሲቃወም የነበረ የኦሮሞ ሕዝብ ዛሬ ጠመንጃ አንስቶ እየታገለ ያለበት ሁኔታ ነው ያለው። ትግራይ ውስጥ መጨረሻ ላይ አመቱ መጨረሻ አመቱ መጨረሻ ላይ ህወሓት ደግሞ ቤቷ የተቃጠለ ያለበት ሁኔታ ላይ ነው ያለ ነው የራሷ ቤት። ከዚህ በፊት ያጋጭ ነበር ህወሓት አማራና በተለይ ኦሮሞውን በማጋጨት ሌሎችን በማጋጨት ስልጣን ላይ ቆያለሁ ያለ ፓርቲ አሁን ወደ የሆነ ቦታ ሄዶ እዛም ደግሞ እርስ በርሱ እንደገና የሚጋጭበት ዘመን ላይ ደርሰናል እና
እኔ ተቆጥሮ ማልክ ክፉ ነው አገራችን ላይ ወደቀው መሳይ እኔ እንደው ክፉን ለማሰብ ብቻ አይደለም እኮ በጎ ነገር ቆጥር ብዬ እኮ ሞክሬያለሁ ግን በውስጤ ቆጥራ አዲስ አበባ ሲመጣ ግን የቱን ላምጣው አሁን ኮሪደር በጎ ነው ብዬ አልመዘግበው መሳይ እንዳንድ ዜጋ ነኝ እንዳንድ ኢትዮጵያዊ ኮሪደር በጎ ነው ፕራዮሪቲ በድሆች ትከሻ ላይ በድሆችን ባላይ ስለሚገነባ እኮ ነው ሎጂ መጥፎ ነው ማለት እኮ አይደለም በድሆች ረሃብ ላይ ስለሆነ አልቆጥረው እና እኔ ታየኝ እንባው የዚህ የድሆችን ባ ነው የአብያተ ክርስቲያናት የቀሳውስት እንባ የቤተ ክርስቲያን ውስጥ ያሉ ብዙ ነገር ተጎዱ እነሱ ደግሞ ፖለቲካ አይገባቸው ኮንስፓይረስ አይገባቸው አባቶች በቃ በጣም የተማረሩበት ዘመን ነው እና 2016 መልካም አይደለም እንደው እግዚአብሔር ይርዳን 2017 የተሻለ ጊዜ እንዲሆን ግን እመኛለሁ መሳይ ገለታው ወደ 2017 ምኞታችን እንደው ባጭሩ ስንም የምንገልጽበትም የተወሰነ ደቂቃዎች ይኖሩናል እንዳልከው ነው ካንተ የተለየ 2016ን የተመለከትኩበት መነጽር የለኝም እንዳልከው ነው ኢትዮጵያ ውስጥ 2016 ከ2015 የባሰ የከፋ ነገሮች ተወሳስበው አሁን በመጨረሻው ሰዓት ሽንኩርት ጭምር ከውጭ ሀገር የምናስገባበት ዘመን ሆኖ ነው 2016 እያለፈ ያለው አብይ አህመድ የሚኩራራበት የስንዴ ምርትም ኢትዮጵያውያንን ከረሃብ ሊታደጋቸው ሳይችል እንደውም የረሃብተኛው ቁጥር ከ2015 ከነበረው በብዙ ሚሊዮኖች ቁጥር ጨምሮ በአሁን ሰዓት አስቸኳይ ምግብ እርዳታ የሚፈልጉት ከ9 ሚሊዮን እስከ 15 ሚሊዮን የደረሱበት አጠቃላይ በሴፍትኔትም ሆነ በተለያየ መልኩ የምግብ እርዳታ ካላገኙ መቀጠል የማይችሉ ወይም ደግሞ ራሳቸውን መቻል የሚያቀታቸው ደግሞ ወደ 30 ሚሊዮን ኢትዮጵያውያን የደረሱበትም አመት ነው። የሀገር ውስጥ ተፈናቃይ ቁጥር ከነበረበት 4.5 ወደ 6 ሚሊዮን ያሻቀበበትም አመት ሆኖ ነው እያለፈ ያለው። በማህበራዊ በኢኮኖሚም ቀደም ሲል ጠቅሰኳል የኢትዮጵያውያን ኑሮ ከእለት ወደ እለት የመቃብር የሲኦል ህይወት እየሆነ የመጣበት 2016 ሆኖ ነው እያለፈ የሚገኘው። በፖለቲካም ኢትዮጵያውያን በአሁኑ ሰዓት እንደው ተሰብስበው የሚነጋገሩበት ሀሳባቸውን በነጻነት የሚገልጹበት እድል ከእለት ወደ እለት እየጠበበ መጥቶ አንድ መንደር ሀሳብ ያላቸው የአንድ ፖለቲካ ኃይሎች መፈንጫ የሆነችበት ከምን ጊዜም በላይ ነው። ከአመት የተባባሰ መጥቶ 2016 ላይ ሁሉም ነገር ቁልፍልፍ ያለበት ሰላማዊ ሰልፍ ጠየቃችሁ ተብለው ሰዎች የሚታሰሩበት ጠየቃችሁ ነው አደረጋችሁ ሌላ ጉዳይ ነው። ሰላማዊ ሰልፍ ጠየቃችሁ ተብለው አዋሽ አርባ እየተወሰዱ ከሰውነት ተራስ ከወጡ ድረስ የሚገረፉበትና የሚሰቃዩበትም ዘመን ነው 2016 እንዳልከው ነው። የአማራ ህዝብ ከዳር እስከ ዳር ሆ ብሎ የተነሳበት ምንም እንኳን በ2015 ሐምሌ ወር መጨረሻ ላይ ቢሆንም ትግሉ ፈንድቶ የተጀመረው 2016 ግን የአማራ ህዝብ ከዳር እስከ ዳር የተነሳበት ትግሉ ህዝባዊ መሆኑን ያሳየበት የአብይ አህመድን የብልጽግና መዋቅር ሙሉ በሙሉ ያፈረሰበት ወታደራዊ መዋቅሩን ደግሞ አሁን ከጫፍ ለመፍረስ ከጫፍ ያደረሰበት ምናልባትም የቀናትና የጥቂት ጊዜያት ጉዳይ ካልሆነ በስተቀር ወታደራዊ መዋቅሩም ከአማራ ክልል ሙሉ በሙሉ ፍርስርሱ የሚወጣበትም ዘመን ሆኖ ነው 2016 እያለፈ ያለው። እንግዲህ በብዙ መስኮች 2016ን መግለጽ ይቻላል። እንዳልከው ነው ንፉ ጎነን አይደለም። እስቲ መልካም ነገር እንጥቀስ። እነሱ መንደርም ጎራ ብዬ ነበር። እስቲ እንዴት ነው 2016ን ያው እቺ መከረኛ ስንዴ ያለች ምንድነው የህዳሴ ግድብን ያነሳሉ። የህዳሴ ግድብ እንደ አንድ ስኬትም የሚጠቅሱበት ነው። ሌላው የኮሪደር ልማት ነው። እንዳልከው ኮሪደር ልማት ምን ላይ ነው ያለው? አሁን ሁለተኛ ዙር ይፋ የተደረገበትም አለ። ከእንደገና ወደ 1 ሚሊዮን ከዛ በላይ ሰው ይፈናቀላል ተብሎ እየተጠበቀ ነው። ስለዚህ ለነዚህ ኢትዮጵያውያን መከራ ሆኖ ያለፈ ዘመን ነው ማለት እንችላለን። በስፖርቱ መስክም ብታይ ያው አንገታችን የደፋንበት የፓሪሱ ኦሎምፒክን ያየንበት አመትም ነው 2016። ብዙ ወገኖቻችንን አጥተናል። በሚሊዮን የሚቆጠር ያጣንበት በትግራይም በተለያዩ የኢትዮጵያ ክፍሎችም በተፈጥሮ አደጋ ሰሞኑንም በጎርፍና በተለያዩ የመሬት መንሸራተት ብዙ ወገኖቻችንን ያጣንበት አመትም ሆኖ ነው እያለፈ ያለው። እንግዲህ በአጠቃላይ 2016 ለኢትዮጵያውያን ጥሩ አመት ያልሆነ ከ2015 ከ2014 ከቀደሙት አመታት የበለጠ ክፉ ነገሮች ተያይዘው ተደራርበው የመጡበት ዘመን ነው ማለት ይቻላል 2016። አንድ ቀን ይቀረው 2017 ሮብለት ይገባል።
ገለታው ምንድነው 2017 ላይ የምትጠብቀው የፋኖ አመራሮችን አንዳንዶችን እንደ 2017 ላይ ምን ተጠብቅ ብያቸው አንዳንዱና አነጋግሬ ነበር አዳዲስ ነገር ተጠብቁ ብለዋል ወነት ከዚህ ስርዓት የምንገላገልበት አመት ይሆን ይሄ ስርዓት ዳግም 2018 ሲመጣም አብረን የምንሻገረው ይሆን ከነድፋችን ከነቆሻሻችን 2018ን እንዳንሻገር 2017 ይሄን ሁሉ መከራ ቢያንስ ሙሉ በሙሉ አለም በከፊል የምንገላገልበት ዘመን እንዲሆን ምኞታችን ነው ለዚህም ትግል ያስፈልጋል 2016 ላይ ያማራ ህዝብ ብቻ አይደለም ሌላም አከባቢ ትግሎች ያቆጠቆጡበት ነው ጉራጌ ክልል አሁን እንቢኝ ብሏል ጉራጌ በአሁን ሰዓት ሰሞኑን በወጣ መረጃ ለአከባቢው የመንግስት አቅም በላይ በመሆኑ ለፌደራል መንግስት ሪፖርት እየተደረገ ነው ያለው ኦሮሚያ ክልል ተክሰዋል ጉጂ ሙሉ በሙሉ አመጽዋል ቦረና አከባቢ ምናልባትም ልማት ከሌለበት መንግስት ዞር ብሎ አይቶት የማያውቁ አከባቢ ቢኖር የቦረና አከባቢ ነው ኦሮሞ ማክሩፏል ሰሞኑን በጋቸና ሲርና በሚባለው ሌሎች አንዳንድ በደንብ የጋቸና ሲርና መዋቅሩን ያጠኑ ሰዎች እንደሚገልጹት ከሆነ ልክ እንደ ጃንጃዊድ ሚሊሻ አይነት የተደራጀ ነው ለዛ ገበሬው በሙሉ ስልጣና እንዲወስድ አስገዳጅ ሁኔታ መጥቷል በዚያውም የግብጽና የሶማሊያ ወረራ መጥቷልና ባስገዳጅ ሁኔታ ማዳበሪያ ይሰጣቸው የመንግስት አገልግሎት አይሰጣቸውም ተብለው ገበሬዎች ጭምር ኗሪው ጭምር ከፍተኛ የሆነ ወከባ ውስጥ የሚገኝበት ነው በዚህ ምክንያት ምስራቅና ምዕራብ አርርጌ የኦሮሞ ወጣቶች በአጠቃላይ በዛ አካባቢ ያሉ ወጣቶች ወደ ሶማሌ ክልል እየሸሹ እንደሆነ ነው እየሰማ ነው 2016 ይሄ ነው ይሄን ሁሉ ምንገላገልበት አመት እንዲያደርግልን ትግል ያስፈልጋል ትግሉ ተጀምሯል በየቦታው ህዝባዊ ቢተኝነቱ ተለኩሶ ይሄን ስርዓት ላንዲንና ለመጨረሻ ጊዜ ምን ሸኝበት አመት እንዲያደርግልን ነው እንግዲህ በኔ በኩል ምኞቱ እኔም ደግሞ ይሄንን ነው መመኘው 2017 እንግዲህ 2016 የትግል ጊዜ ነው ትግሉም ፈሪዞ ጥሩ ጤት ያስመዘገበበት ጊዜ ነውና 2017 ደግሞ የድል አመት እንዲሁን እንመኛለን እግዚአብሔርም ያችን ምድር ይርዳት በቃችሁ እንደው ይበለን ሃይማኖት ነክ ቢሆንም ግን በእውነት ይበቃል ኢትዮጵያውያን በጣም በጣም በታሪካችን ማናቀውን ውርደትም በደልም ብዙ ግፍ ተሸክመን ቆየን ይበቃል ኢትዮጵያ ከእግዚአብሔር በታች ልጆች አሏት እነዚህ ልጆች አምጸዋል ታግለዋል ስለዚህ የድል እናስመዘግብበት ጊዜ ይሆናል ብዬ አስባለሁ ከዛ ባሻገር ግን ኢትዮጵያውያን አይ ቲንክ ምንድነው ገንዘብ አድርገን በዚህ አዲስ አመት ብንይዘው ጥሩ የማስበው መሳይ ስርዓታችን የታገራችን የተዋቀረበት ስርዓት አንዱ ስለራሱ እንጂ ስለሌላው እንዳይኖር አድርገው ነው ያዋቀረው እኔ ህዋትን ማዝንበት በዚህ ነው መሳይ አንዳችን ስለራሳችን እንጂ ስለሌላው ይሄ ደግሞ ሰልፍ ዲተርሚኔሽን ይሉታል ራስ ሞስ በራስ ነው በቃ ይላል ራስ ስለራስህ ነው ማሰብ ስለራስ እንደዚህ አይነት አስተሳሰብ ከኢትዮጵያውያን ፈቀቅ ማለት አለበት መሳይ ስለራስ ሳይሆን አንዱ ስለሌላውም ነው እንጂ መሞት ያለው ስለሌላው ማሰባል ህብረት እኮ ይባለው እንደዛ እኮ አንዳችን ስለሌላችን በትግራይ ጉዳይ ላይ አማራው ምን አገባው አማራ ትግራይ ብቻ ነው ይባል አረ ህወሓት አሁን እንደዚህ መከራ በሚያሳይበት ሰዓት እርዳታ ይፈልጋል የትግራይ ህዝብ የትግራይ ብሶት የኛ ብሶት የሌሎቻችን ብሶት ይሆን እንደሆነ ያማራ ትግል የትግራይ ትግል ይሆን እንደሆነ ነው ምንዳሸንፈው ያ ያስተሳሰብ ፓራዳይም ሺፍት ያስፈልገናል ኢትዮጵያውያን ሳንዳችን ስለራሳችን በቃ የመገንጠል ጥያቄው እኮ እንደዛ እኮ ነው በጣም ዓለም ሁሉ እንደዚህ አያስብም ዓለም ሁሉ እንደውም ስለመሞት ስለሌላው መሞት ስለሌላው መስዋዕት መሆንን እኮ ያስተማሩ ነው ያሉት እና እኛ ጋር በራሴ እንዳገባብኝ በጋምቤላ እንትን ውስጥ እንደና ኦሮሞ እንዳይገባ የሚል አስተሳሰብ ያው ኢትዮጵያን ሆነን አይመጥነንም እንደ አይነት ህገ መንግስትም ይዘልን ኖር አንችልም ስለዚህ በ2017 አጠቃላይ መዋቅራዊ ለውጥ የስርዓት ለውጥ አምጥተን ይሄም ሰውዬ ሄዶ አብይ አህመድ አዲስ ሽግግር እናያለን የሚል ተስፋ አለኝ ከባድ ተስፋ አለኝ በእውነት ገለታው አመሰግናለሁ እንግዲህ የኢትዮጵያ ህዝብ ምናልባትም 2017 ላይ አሸኙትም ወይ የሚለውን እየዘፈነ ያዘመ ይሄን ሰውዬ መሸኘት ያለበት ዘመን ነው ለኢትዮጵያም በሙሉ የሉና አደጋ የሆነ ሰው ነው ከምንም በላይ ምናልባት ወደ ኋላ ላይ ምናነሳዋለን የሉዓላዊነት ቀን ብሎ
ሲያከብር ብዙዎቻችን በትዝብት የገለጽ ነው አለ። በዚህ ዘመን ላይ እንደ አብይ አህመድ የኢትዮጵያ የሉና አደጋ የሆነ ሌላ አካል በውስጥም በውጭም ማንም የለም። ይህንን በፊት ለፊት ነው የምንናገረው። በፊት ለፊት አብይ አህመድ ነው። ሌሎቹ ሲባል እነ ግብጽ አይደሉም ማለት አይደለም። ምንጊዜም ኢትዮጵያ ታሪካዊ ጠላቶች ናቸው። ምንጊዜም አይተኙልንም። ምንጊዜም በአንድ አይናችን ሀገራችንን እየጠበቅን ሌላውኛው አይናችን እነዚህን ሀገራት ነው የምንከታተልበት፣ ሶማሊያም ሆነች ሌላውም። ስለዚህ ይሄ ያለ የነበረ ያለ ወደፊትም የሚኖር ስጋት ነው የነዚህ ሀገራት። አሁን ግን ኢትዮጵያን እንደዚህ አፍኖ ወዴትም ወደዚህም ወደዛም እንዳትል አድርጎ ወደ ገደል አፋፍ የወሰዳት ይሄ ግለሰብ ስለሆነ እንደዚህ ግለሰብ የኢትዮጵያ ብሔራዊ አደጋ የለም ብሎ የኢትዮጵያ ሕዝብ በአራት ነጥብ ደምድሞ 2017ን ይህንን የሉና አደጋውን የሆነውን ግለሰብ መሸኘት አለበት። ሸኙት ነው ምንለው።